ይህ የኢትዮጵያ ቴሌቪዥን ነው። ሰላም ደምና አምስታችኋል የተከበራችሁ ተመልካቾቻችን፣ የኢቲቪ 57 ዜናችን ቀጥሏል። የሁለት ሰዓት አበይት ጉዳዮችን ላስተዋውቃችሁ። የከተሞችን መሰረተ ልማትና የህዝብን ኑሮ ለማሻሻል ያግዛል የተባለው የፌዴራል የንብረት ታክስ ረቂቅ አዋጅ በጥልቀት ተጠንቶ እንዲቀርብ የህዝብ ተወካዮች ምክር ቤት ለፕላንና በጀት ፋይናንስ ጉዳዮች ቋሚ ኮሚቴ መራ። እንደ ሀገር ከተረጅነት ለመውጣት ዜጎች በራስ አቅም ሰርቶ የመቀየር ባህልን ይበልጥ ማሳደግ እንደሚገባቸው ተገለጸ። አዲሱ የፌዴራል መንግስት ሰራተኞች ረቂቅ አዋጅ ተቋርጦ የቆየውንና በየሁለት ዓመቱ የሚከፈለውን የደሞዝ ጭማሪ የሚመልስ ስለመሆኑ የሲቪል ሰርቪስ ኮሚሽነር መኩሪያ ኃይሌ ገለጹ። ከውጭ የአሜሪካና ደቡብ ኮሪያ አየር ኃይሎች የጋራ የጦር ልምምድ አደረጉ፣ የሚሉት የሰዓቱ አበይት ጉዳዮቻችን ናቸው። ከዜናዎቹ ጋር ማህሌት ታደለ ነኝ፣ አብራችሁን ሁኑ። የሚኒስትሮች ምክር ቤት ባካሄደው 36ኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። በመጀመሪያ ምክር ቤቱ የተወያየው የዓለም አቀፍ አቪዬሽን ኮንቬንሽንን ለማሻሻል በቀረበ ረቂቅ አዋጅ ላይ ነው። የኮንቬንሽኑ መሻሻል ለሀገራችን ጥቅሞች መከበርና በዓለም አቀፍ መድረኮች የሚኖራትን የውክልናና ተሰሚነት እድል የሚያሰፋ እንዲሁም የሀገራችንን የሲቪል አቪዬሽን መዋቅር ዓለም አቀፍ እውቅና ለማጉላት የሚረዳ በመሆኑ ረቂቅ አዋጁ ለሚኒስትሮች ምክር ቤት ተዘጋጅቶ ቀርቧል ተብሏል። ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። ሌላው ምክር ቤቱ የተወያየው በሶስተኛ ወገን የተሽከርካሪ አደጋ የመድን ፖሊሲ፣ የአረቦን ተመንና የካሳ መጠን ክፍያን ለመወሰን በወጣ ረቂቅ ደንብ ላይ ነው። በሀገር አቀፍ ደረጃ ወጥ የሆነ አሰራር እንዲኖር ለማስቻል የአዋጁን ተፈጻሚነት ለማጠናከር ለሶስተኛ ወገን የተሽከርካሪ አደጋ የመድን ፖሊስ የሚከፈለውን የአረቦን ተመንና የካሳ መጠን ለመወሰን እንዲሁም አዲስ ወደ ኢንዱስትሪው ለተቀላቀሉ በኤሌክትሪክ ለሚሰሩ ተሽከርካሪዎች ተመጣጣኝ የሶስተኛ ወገን መድን ሽፋን የአረቦን ተመን አካቶ ማስቀመጥ አስፈላጊ በመሆኑ ረቂቅ ደንቡ ተዘጋጅቶ ቀርቧል። ምክር ቤቱም በቀረበው ረቂቅ ደንብ ላይ ከተወያየ በኋላ ደንቡ በፌዴራል ነጋሪት ጋዜጣ ታትሞ ከወጣበት ዕለት ጀምሮ ተግባራዊ እንዲሆን በሙሉ ድምጽ ወስኗል። ሌላው ምክር ቤቱ የተወያየው የመንገድ ትራንስፖርት ትራፊክን ለመቆጣጠር በቀረበው ረቂቅ ደንብ ላይ ነው። የመንገድ ትራፊክ አደጋ ሁሉንም የህብረተሰብ ክፍል የሚነካ እንደመሆኑ መጠን በዜጎች ላይ የሚደርሰውን የሞት የአካል ጉዳትና የንብረት ውድመት ለመከላከል እንዲቻል ነባራዊ ሁኔታን ባገናዘበ መልኩ ዝርዝር ድንጋጌዎችን ማውጣት አስፈላጊ ሆኖ በመገኘቱም ረቂቅ ደንቡ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በረቂቅ ደንቡ ላይ ከተወያየ በኋላ ግብዓቶችን በማከል በፌዴራል ነጋሪት ጋዜጣ ታትሞ ከወጣበት ዕለት አንስቶ በስራ ላይ እንዲውል በሙሉ ድምጽ ወስኗል። በመቀጠልም ምክር ቤቱ የተወያየው የአጠቃላይ የትምህርት አዋጅ ላይ ነው። አንደኛና መካከለኛ ደረጃ ትምህርትን ለሁሉም ዜጎችና በሁሉም የሀገሪቱ አካባቢዎች በፍትሐዊነት ለማዳረስ አስቻይ ሁኔታን የሚፈጥር እንዲሁም የትምህርት ጥራት ተደራሽነትና ፍትሐዊነትን ለማረጋገጥ የሚያስችል ህግ ማውጣት አስፈላጊ በመሆኑ አዋጁ ተዘጋጅቶ ቀርቧል። አዋጁ ከዚህ በተጨማሪ የትምህርት አግባብነትን፣ ስርዓተ ትምህርትን፣ የትምህርት ተቋማት አደረጃጀትና መምህራንን የሚመለከቱ ሙያዊና አስተዳደራዊ ጉዳዮችን እንዲሁም የትምህርት ተቋማት ደረጃ ማውጣትና ከመንግስት ውጭ ባሉ የትምህርት ተቋማት ላይ የሚደረግ ቁጥጥርን በተመለከተ ድንጋጌዎችን አካቶ የቀረበ የህግ ማዕቀፍ ነው። ምክር ቤቱም በቀረበው አዋጅ ላይ ከተወያየ በኋላ ግብዓቶችን በማከል ወደ ህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። በመጨረሻም ምክር ቤቱ የተወያየው የኢትዮጵያ የትምህርት ብቃት ማረጋገጫ
ማዕቀፍን ለመወሰን በቀረበው ረቂቅ ደንብ ላይ ነው። በአገሪቱ ትምህርትና ስልጠና የሚሰጡ የብቃት ማረጋገጫዎችን ምደባ ዝግጅት ትግበራና ምዘና ላይ ጥራትን በማረጋገጥ እንዲሁም በብቃት ማረጋገጫዎች መካከል ተነጻጻሪነትና ሽግግርን ለማከናወን የሚያስችል ስርዓት መዘርጋት በማስፈለጉም ተጠያቂነትን የሚያስከትሉ የጥራት መስፈርቶችና ስታንዳርዶችን ማስቀመጥም አስፈላጊ በመሆኑ ረቂቅ ደንቡ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በቀረበው ረቂቅ ደንብ ላይ ከተወያየ በኋላ ግብዓቶችን በማከል በፌዴራል ነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ ተግባራዊ እንዲደረግ በሙሉ ድምጽ ወስኗል። የኢትዮጵያ ከፍተኛ የልዑካን ቡድን በሩሲያ በተካሄዱት የብሪክስ ስብሰባ መድረኮች ላይ ያደረገው ንቁ ተሳትፎና ከአባል ሀገራት ጋር ያደረጋቸው ተጓዳኝ የሁለትዮሽ የተናጥል ውይይቶች ለኢትዮጵያ በርካታ ዲፕሎማሲያዊ ትሩፋቶችን ያስገኘ መሆኑ ተገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ ለመገናኛ ብዙሃን በሰጡት መግለጫቸው ኢትዮጵያ በሩሲያ በተካሄደው የብሪክስ የውጭ ጉዳይ ሚኒስትሮች መድረክ ላይ በአምባሳደር ታዬ አጽቀ ሥላሴ በተመራ ከፍተኛ የልዑካን ቡድን አማካኝነት ንቁ ተሳትፎ ማድረጓን ተናግረዋል። ለሚኒስትሮች ስብሰባ ግብዓት ለማዘጋጀት አስቀድሞ በተካሄደው የብሔራዊ ተወካዮች መድረክ ላይ በብሔራዊ ባንክ ገዢ ማሞስ መላለም ምህረቱ የተመራ የልዑካን ቡድን መሳተፉንም ገልጸዋል። አምባሳደር ታዬ በውጭ ጉዳይ ሚኒስትሮች ስብሰባ ላይ ኢትዮጵያ በብሪክስ ውስጥ የጎላ ሚና እንዲኖራት የሚያስችሉ አንኳር እርምጃዎች መውሰዷን ስለመናገራቸው በመግለጫው ተወስቷል። የውጭ ጉዳይ ሚኒስትሩ የተባበሩት መንግስታት ድርጅት የፋይናንስና የጸጥታ ተቋማት የታዳጊ ሀገራትን ጥቅም በሚያስጠብቅ መልኩ ማሻሻያ እንደሚያስፈልጋቸው መግለጻቸውንም ቃል አቀባዩ ተናግረዋል። የብሪክስ የውጭ ጉዳይ ሚኒስትሮች በስብሰባው ማጠናቀቂያ ላይ ያወጣው የጋራ መግለጫም የሀገራችንን ጥቅምና ፍላጎት ያስጠበቀ እንዲሆን መደረጉም በመደበኛ መግለጫው ላይ ተነስቷል። ከቻይና፣ ከብራዚል፣ ከደቡብ አፍሪካና ከሩሲያ ጋር የተደረጉ የተናጥል ውይይቶችም ለኢትዮጵያ የብሪክስ አዲሱ ልማት ባንክ አባልነት ጥያቄ እንዲፋጠን ፖለቲካዊ ድጋፍ ማስገኘታቸውን ቃል አቀባዩ ገልጸዋል። ነባር ሀገራዊ እሴቶችን በመጠቀም የሀገርን ዘላቂ ሰላም ማረጋገጥ እንደሚገባ ተገለጸ። ይህ የተገለጸው የኦሮሞ ጥናትና ምርምር ኢንስቲትዩት 15ኛውን የጥናትና ምርምር ጉባኤውን ባካሄደበት ወቅት ነው። የምርምር ጉባኤው የጥንት እሴቶችን በመመለስ ሰላምን እናጽና በሚል ሀሳብ እየተካሄደ ነው። ጉባኤው በነገው ዕለትም የሚቀጥል ሲሆን ነባር የሀገራዊ እሴቶች ሚና በፖለቲካ፣ በምጣኔ ሀብትና በማህበራዊ ጉዳዮች በሚልም የምርምር ስራዎች በጉባኤው ላይ ይቀርባሉ። እያጋጠሙ ያሉ ሀገራዊ ችግሮች ምንጫቸው የማህበረሰቡ ነባር እሴቶች መሸርሸር በመሆኑ ሊታሰብበት እንደሚገባም በመድረኩ ላይ ተነስቷል። የአከራይ ተከራይ አዋጅ ከወጣበት ቀን አንስቶ በህጉ ከተቀመጠው አሰራር ውጪ የመኖሪያ ቤት የዋጋ ጭማሪ ማድረግና የነበረውን የኪራይ ውል ማቋረጥ በጥብቅ የተከለከለ መሆኑን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አስታወቀ። በሀገሪቱ ውስጥ ያለውን ፍትሐዊ ያልሆነ የዋጋ ጭማሪ በማህበረሰቡ ላይ የሚፈጥረውን ጫና ከግምት ውስጥ በማስገባት የመኖሪያ ቤት ቁጥጥርና አስተዳደር አዋጅ ቁጥር 1320/2016 መጋቢት 24/2016 ዓ.ም መውጣቱ ይታወቃል። የከተማ አስተዳደሩም የአዋጁን ማስፈጸሚያ መመሪያ ቁጥር 7/2016 በማውጣት ተግባራዊ አድርጓል። በመሆኑም አዋጁ ወጥቶ ተግባራዊ ከሆነበት ከመጋቢት 24/2016 ጀምሮ መንግስት ከሚያስቀምጠው የኪራይ ውሳኔ ውጪ የመኖሪያ ቤት ዋጋ ጭማሪ ማድረግና የነበረውን የኪራይ ውል ማቋረጥ በጥብቅ የተከለከለ መሆኑን ቢሮው ገልጿል። ይህ እንዳይፈጸምም ቢሮው ተገቢውን ቁጥጥርና ክትትል አደርጋለሁ ብሏል። የህግ ክልከላውን ተላልፎ የተገኙ አከራዮች ላይ በመመሪያ ቁጥር 7/2016 አንቀጽ 22 መሰረት አስተዳደራዊ እርምጃ እንደሚወስድም ከቢሮው ያገኘነው መረጃ ያመለክታል። ኢቲቪ 57 ይቀጥላል። አብራችሁን ሁኑ። የዱንያ ነገር ሆኖ ከአገር ቤት ለወጣ ወዳጅ ዘመድ የኢድ ሰሞን ይለያል። ናፍቆት ትዝታው ይበረታል። የኢድ ዝግጅት ድምቀቱ ዚያራ፣ ፍቅር መጋራቱ፣ መስጠት ማካፈል፣ አለው አብሽር መርሃባ መባባሉ፣ ሙሃባው ትዝ ይላል። እርሶም የበረካውን መንገድ ይዘው በኢድ አልአድሃ አረፋ ወዳጅ ዘመድ ለመጠየቅ ከውጭ አገር ገንዘብ ሲልኩ ያለምንም የመላኪያ ክፍያ በኢትዮ ዳይሬክት ይላኩ።
ኢትዮ ዳይሬክት የኢትዮጵያ ንግድ ባንክ ያቀረበው ከውጭ አገር ገንዘብ መላኪያ የሞባይል መተግበሪያ ወደ ተቀባዩ የባንካችን ሂሳብ ቁጥር በቀጥታ ገንዘብ ገቢ ማድረግ ያስችላል። እንዲሁም ባንኩ አዲስ ያቀረበውን የውጭ ሐዋላ ቁጠባ ሂሳብ በመክፈት ከውጭ አገር የሚላክልዎትን አሊያም በእጅ ያለዎትን የውጭ አገር ገንዘብ መንዝረው ሲያስቀምጡ የአየር ሰዓት ስጦታና ለውጭ አገር ጉዞ የውጭ ምንዛሪ ቅድሚያን ጨምሮ ልዩ ልዩ ጥቅሞችን ያገኛሉ። በመሐባና ደስታ የደመቀ ኢድ ይሁንሉ። ኢድ ሙባረክ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበር። የጥበበኞች ብዕር ከወረቀቱ ሲያርፍ እጃውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቾች። በዓለም አደባባይ ሀገራችንን የወከለ ቦንዳትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች። ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሐሳብ አዳብረን አብረን ለማደግ በጋራ ምንሰራ። ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች። ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለማትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ። ኢቲቪ 57 በዝርዝር ወደሚመለከታቸው ጉዳዮች እናልፋለን። የከተሞችን መሰረተ ልማትና የህዝቡን ኑሮ ለማሻሻል ያግዛል የተባለው የፌደራል የንብረት ታክስ ረቂቅ አዋጅ በጥልቀት ተጠንቶ በቀጣይ በጀት ዓመት እንዲቀርብ የህዝብ ተወካዮች ምክር ቤት ለፕላንና በጀት ፋይናንስ ጉዳዮች ቋሚ ኮሚቴ መርቷል። ምክር ቤቱ ረቂቅ አዋጁን ለቋሚ ኮሚቴ መራው በ33ኛ መደበኛ ስብሰባው ሰፊ ውይይት ካደረገበት በኋላ ነው። ሀምራይት ብርሃኑ ተከታትለዋለች። የህዝብ ተወካዮች ምክር ቤት ባካሄደው 3ኛ አመት የስራ ዘመን 33ኛ መደበኛ ስብሰባው የፌደራል የንብረት ታክስ የረቂቅ አዋጅ ላይ ውይይት አካሂዷል። ረቂቅ አዋጁን አስመልክቶ ለምክር ቤቱ ማብራሪያ የሰጡት በምክር ቤቱ የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ ረቂቅ አዋጁ ቀልጣፋ አገልግሎትን ለመስጠት፣ ለስራ ዕድል ፈጠራ፣ የመኖሪያ ቤት ችግርን መፍታትን ጨምሮ በርካታ ፋይዳዎች እንደሚኖሩት ገልጸዋል። የከተማ መሰረተ ልማት እና ማህበራዊ አገልግሎት መስጫ ተቋማትን የግንባታ ወጪ ለመሸፈን የሚውል ፋይናንስ በማሰባሰብ ረገድ ከፍተኛ አስተዋጽኦ በማበርከት ላይ የሚገኘው የንብረት ታክስ ነው። የንብረት ታክስ በከተሞች ነዋሪ በሆነው ህዝብ መካከል ፍትሃዊ የሀብት ክፍፍል የሚያሰፍን እንዲሁም የመንግስት አገልግሎቶችን እና የመገልገያ ቦታዎችን በተሻለ ጥራትና በዘመናዊ ዘዴ ከፍ ባለ መጠን ለማቅረብ ለማደስና ቀጣይነት ያለው አገልግሎት እንዲሰጡ ለማድረግ የሚወጣውን ኢንቨስትመንት ወጪ በንብረት ዋጋ ማደግ ምክንያት በሚጣል ታክስ አማካኝነት መሰብሰብ የሚያስችል እንደሆነ ይታመናል። ረቂቅ አዋጁን አስመልክቶ የምክር ቤቱ አባላት የተለያዩ አስተያየቶችን ሰጥተዋል። የመንግስት ሰራተኞች ግማሹ መስሪያ ቤቶች ውስጥ እያደሩ ነው። ክፍያ የሚከፍሉትን ለቤት ክራያቶ የንብረት ታክስ አዋጅ ሌላውን ትተን የክራይ ቤቶችን እንኳን ብናይ አዋጁ ሲታወጅና ታክስ ሲጨምር ዞሮ ዞሮ የሚሄደው ተከራዩ ላይ ነው፣ ድሃው ላይ ነው። እየጨመርን እየሄድን ያለነው ብዙዎቹ ታክሶች እያጸደቅን ያለነው የደህየውን የበለጠ እያደህየ የሚሄድ ነገር ስለሆነ ይህን እንዴት ነው ማጣት የሚቻለው? የከተሞችን ያሉበትን ደረጃ ታሳቢ አድርጎ የህዝቦችን ተጠቃሚነት የሀገር እድገትን ሊደግፍ በሚችል መልክ ህጉ እንዲደነገግ በጥንቃቄ እንዲሄድ ያሳሰብኩ አዋጁ እንዲጸድቅ ሀሳብ ለመስጠት ነው። አመሰግናለሁ። እኔ ይሄ የንብረት አዋጅ መጽደቅ የለበትም ብዬ ነው የምከራከረው። የግድ ግን ወደ ቋሚ ኮሚቴ ተመርቶ መጽደቅ ካለበት ማክሲመም ይሄ ምክር ቤት ማክሲመም ካፑን ማስቀመጥ አለበት ብዬ አስባለሁ። 2% ሊሆን ይችላል፣ 1% ሊሆን ይችላል። እኔ ግን የኢትዮጵያ ህዝብ ይህን የመክፈል አቅም የለውም። አሁን ባሉ ተደራራቢ ታክሶችና
አሁን ባለንበት የማህበራዊ ኢኮኖሚያዊ ልማት ደረጃ ኢትዮጵያን ፕሮፐርቲ ታክስ ሚከፍሉበት ከቤታቸው አቅማላቸው በያላስብምና እንዲታይ ምክር ቤቱ መማጸን ፈልጋለሁ። አመሰግናለሁ። የከተማ ነዋሪዎች የገቢ አቅም በጣም ልዩነት ስላለው የቅርብ ጊዜ ጥናት ተደርጎ ነው ወይ ይሄ ረቂቅ አዋጅ የተዘጋጀው የሚለው ቋሚ ኮሚቴው በደንብ መፈተሽ አለበት የሚል አስተያየት አለኝ። ምክር ቤቱ በፌደራል የንብረት ታክስ ረቂቅ አዋጅ ላይ ከተወያየ በኋላ ለዝርዝር እይታ ለፕላንና በጀት ፋይናንስ ጉዳዮች ቋሚ ኮሚቴ መርቷል። የንብረት ታክስ ረቂቅ አዋጅ ማጽደቂያ ረቂቅ አዋጅ ለመደንገግ የቀረበው ረቂቅ አዋጅ ቁጥር 26/2016 ሆኖ ለፕላንና በጀት ፋይናንስ ጉዳዮች ቋሚ ኮሚቴ በሶስት ተቃውሞ በአብላጫ ድምጽ ተመርቷል ማለት ነው። ምክር ቤቱ በኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክና በዓለም አቀፍ የልማት ማህበር መካከል በሁለተኛው የከተሞች የመጠጥ ውሃ አቅርቦትና ሳኒቴሽን ፕሮጀክት ማስፈጸሚያ የተደረገውን የ275 ሚሊዮን የአሜሪካን ዶላር የብድር ስምምነት አጽድቋል። በተጨማሪም ምክር ቤቱ የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያ አስተዳደር ረቂቅ አዋጅ፣ የኢትዮጵያ ብሔራዊ ባንክ ረቂቅ አዋጅና የአካባቢና ማህበራዊ ተጽዕኖ ማገገሚያ ረቂቅ አዋጅ መርምሮ ለሚመለከታቸው ቋሚ ኮሚቴዎች መርቷል። ወደ አጀንዳ ጉዳያችን አልፋለን ተመልካቾች። እንደ ሀገር ከተረጅነት ለመውጣት ዜጎች በራስ አቅም ሰርቶ የመቀየር ባህልን ይበልጥ ማሳደግ እንደሚገባቸው ተገለጸ። የኢትዮጵያን ሰፊ የተፈጥሮ ሀብቶች በሚገባ ማልማት ከተቻለ ከተረጅነት ከመውጣት ባለፈ ለአስቸኳይ ድጋፎችም ተጨማሪ አቅም መፍጠር ያስችላል ተብሏል። ይመራደም ዝርዝር አለው። ለበርካታ ዓመታት ሲሸጋገር የመጣው ተረጅነትና ልመና በተለያዩ ጊዜያት የኢትዮጵያን ህልውና የሚፈታተን ጉዳይ ሲሆን ይስተዋላል። የሀገር ህልውና ደግሞ ኢትዮጵያውያን ለድርድር የማያቀርቡት የክብር ጉዳያቸው ነው። እናም ኢትዮጵያ የወቅቱ ፈተና ከሆነውና ክብርን ዝቅ ከሚያደርገው የተረጅነት አስተሳሰብ በመላቀቅ የራስን ሀብት አልምቶ በመጠቀም ራስን የመቻል የቁርጠኝነት ጉዞ ውስጥ ገብታለች። እንደ ሀገር የምግብ ዋስትናን ለማረጋገጥም ሰፊ የመልማት አቅም ያለውን የግብርናውን ዘርፍ በስፋት መጠቀም ትኩረት ተደርጎበታል። ለዚህ የትኩረት አቅጣጫ ደግሞ ስንዴን ለዘመናት ከውጭ ታስገባ የነበረች ሀገር ሀብቷን ተጠቅማ በማልማቷ ታሪኳን የቀየረው የበጋ ስንዴ ልማት በስኬት የሚነሳ ነው። እንዲህ አይነት ራስን የመቻል የልማት ስኬትን ያስመዘገበች ሀገር ታዲያ በሁሉም ዘርፍ በትጋት መስራት ከተቻለ ከተረጅነትና ልመና አስተሳሰብ የመውጣቱን ጉዞ አይቀሬ ያደርገዋል። የሀብት ችግር የለብንም። ተፈጥሮ ሀብት ብንል፣ የሰው ሀብት ብንል እና ሌሎች ቁሳዊ ሀብቶችን ብናነሳ የሀብት ችግር የሌለበት አገር ነው። ስለዚህ ወደ ብልጽግና ማማ መሻገር አለባት። ኢትዮጵያ ድህነት፣ ኋላቀርነት፣ ረሃብ ብዛት እና እንዲሁም የሰላም ችግር አይመጥናትም በሚል መስራት ያስፈልጋል። እርግጥ ነው ኢትዮጵያ በየጊዜው በሚያጋጥማት በሰው ሰራሽና የተፈጥሮ አደጋዎች ሳቢያ ድጋፍ ለሚሹ ወገኖች ለመድረስ አጋዥን ትፈልጋለች። ነገር ግን በተፈለገው መጠንና ጊዜ ለተረጂዎች የመድረስ ሰብአዊ እርዳታም በራስ አቅም የመሸፈን ሀሳብን በማራመድ ላይ ናት። ድህነትና ኋላቀርነት የወለደው ተረጅነት የዜጎችን ብሎም የሀገርን ክብር ዝቅ የሚያደርግ በመሆኑ ከተረጅነት ወደ ምርታማነት መሸጋገር ላይ ትኩረታቸውን ያደረጉ ህዝባዊ ውይይቶችም በተለያዩ የሀገሪቱ አካባቢዎች ከሰሞኑ መካሄዳቸው ይታወሳል። ከተረጅነት በመውጣት በየአካባቢው ያለውን የተፈጥሮ ጸጋ በማልማት ራስን የመቻል መንገድ ላይ በተመከረባቸው ህዝባዊ ውይይቶችም ከተረጅነት መላቀቅ የሀገርን የተሟላ ሉዓላዊነትና ዘላቂ ሰላም የማጽናት ትርጉም ያለው መሆኑም ተጠቁሟል። ተረጅነትን እናስቀር እናስቆም ስንል ለዘላቂ ሰላማችንም ለዲፕሎማሲ ስራችንም በጣም ወሳኝ ነው። አንዳንድ ጊዜ ተላላኪዎችን ኢትዮጵያ ውስጥ ያሉ ጸረ ሰላም ኃይሎችን በእርዳታ ስም በኤድ ስም እየገቡ ሀገራችን ሰላም እንዳትሆን የሚያደርጉ አሉ፣ በርካታ አካላት። ስለዚህ እርዳታ ላይ ተረጅነት ላይ አቋም ስንወስድ አሁን እኛ ስለምናወራው ሰላም አስፈላጊ ነው፣ ያለ ሰላም ልማት አይኖርም ስንል ተረጅነትንም በዛ ደረጃ አያስፈልግም ብለን አቋም መውሰድ አለብን።
ታዲያ ዜጎች ድህነትና ስንፍናን በመጠየፍ ችግሮችን ተሻግሮ በራስ አቅም ሰርቶ የመቀየር ባህልን ይበልጥ ሊያሳድጉትም ይገባል። የአደጋ ስጋት ስራ አመራር ፖሊሲን በመተግበር ምርታማነትና ምርትን በማሳደግ የዜጎችን የምግብ ዋስትና ለማረጋገጥ በልዩ ትኩረት እንደሚሰራ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ገለጹ። የደቡብ ኢትዮጵያ ክልል አደጋ ስጋት ስራ አመራር ምክር ቤት በአደጋ ስጋትና ምግብ ዋስትና ፖሊሲ ጉዳዮች ላይ መክሯል። ዘገባው የደቡብ ኢትዮጵያ ክልል የመንግስት ኮሚኒኬሽን ነው። ሀብታሙ ተክለስላሴ ያቀርበዋል። የአደጋ ስጋትና የምግብ ዋስትናን አጀንዳው ባደረገው ጉባኤ ላይ ንግግር ያደረጉት የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደ እንደገለጹት የአደጋ ስጋት አመራር ፖሊሲን በመተግበርና ምርትና ምርታማነትን በማሳደግ የምግብ ዋስትናን ለማረጋገጥ በትኩረት ይሰራል። ለዚህም የሚያግዙ የግብርና ልማት ስራዎችን በስፋት በመስራት የሌማት ትሩፋትና የአረንጓዴ አሻራን በመተግበር ምርትና ምርታማነትን ማሳደግ ይገባል ብለዋል ርዕሰ መስተዳደሩም። እንዴት ነው ፖሊሲው የተረዳው? በተባለው ጊዜ ለመፈጸም ያስችል አቅም እየፈጠረን ወይ የሚለው በጣም ክሪቲካል ለይተን መሄድ ያስፈልገናል። እና በከተማ በገጠር ያሉ ተረጂዎችን የማጥራት የመለየት ተረጂ መለየት ብቻ ሳይሆን ለመደገፍም ቀጣይ ደግሞ ምን አቅም አለን የሚለውን ማጥራት ማቀናጀትም አለብን። እንዴት ነው የምናቀናጀው? በምን መንገድ ነው የምናቀናጀው የሚለው በዚህ ምክር ቤት እቅድ ተዘጋጅቶ ሊመራ ይገባል። ማቀናጀት ከተለያዩ ኢኒሽቲቮች ጋር ነው የምናቀናጀው። የሌማት ትሩፋት ግብርና ስራዎቻችን ከአረንጓዴ አሻራ ስናቀናጅ ምን አለን? እንዴት ነው የምናቀናጀው? እስከ መቼ ነው የምናቀናጀው? የሚሉት ጉዳዮች በጣም ክሪቲካል ሊመራ የሚገባ ነው። የክልሉ ግብርና ቢሮ ኃላፊ አቶ ኃይለማርያም ተስፋይ በበኩላቸው የአደጋ ስጋትን የሚቀንሱና የህብረተሰቡን ተጠቃሚነት የሚያረጋግጡ የተለያዩ የልማት ስራዎች መከናወናቸውን ገልጸዋል። መደበኛ በትምህርት ከምንሰራቸው ስራዎች ባሻገር ድጋፍ የሚፈልጉ አካባቢዎችን በመለየት ለምሳሌ ዳሰነች አካባቢ ተፈናቅሎ ያሉ ዜጎች በጊዜያዊ ቦታ ቢሆን የትምህርት አገልግሎት እንዲያገኙ የማድረግ ስራዎች እንዲሰሩ ተደርጓል። ጤናን በሚመለከት ደግሞ ተፈናቃይ ያለባቸው አካባቢዎች ላይ የጤና አገልግሎት በቅርበት እንዲያገኙ የማድረግ ስራዎች ተሰርተዋል። ውሃን በሚመለከት ደግሞ በአካባቢው በርቀት ውሃ በሚመጣበት አካባቢ ተሽከርካሪ በመመደብ በቦቴ የሚመላለስበትና በዘላቂነት ደግሞ የውሃ ጉድጓዶችን ቆፍሮ ንጹህ የመጠጥ ውሃ የማቅረብ ስራዎችን ለመስራት የሚያስችሉ ተግባራቶች ሲከናወኑ ቆይተዋል። በክልሉ በቀጣይም ሰው ሰራሽና የተፈጥሮ አደጋዎችን በተለይም የጎርፍ አደጋ፣ ድርቅን ጨምሮ ሌሎችንም በመከላከል ዜጎች በምግብ ዋስትና ራሳቸውን እንዲችሉ ይደረጋል ነው ያሉት። ሌላኛው የአደጋ ስጋት ምክር ቤቱ አቅጣጫ ያስቀመጠባቸው ነጥቦች ቀደም ሲል በክልላችን በሰው ሰራሽና በተፈጥሮ አደጋ የተፈናቀሉ ከ167 ሺህ አካባቢ የሚጠጉ የህብረተሰብ ክፍሎች አሉ። እነዚህ መልሶ መቋቋም ስራ መጠናቀቅ ይኖርበታል። ስለዚህ ሁሉንም ወደ ቀያቸው የመመለስ ስራ በዚህ ዓመት መጠናቀቅ ያለባቸው ስራዎች መሆናቸውን ተቀምጦ እየተሰራበት ነው። እሱን የማጠናቀቅ አንዱ ግባችን ነው። ሌላኛው ደግሞ ዳሰነች አካባቢ በኦሞ ወንዝ ሙላት አካባቢ ምክንያት ተፈናቅለው ውጭ ያሉ የዳሰነች ብሔረሰብ ተወላጆች አሉ። እነሱ በለዩት አካባቢዎች ላይ ሰፍሮ ይገኛሉ። ስለዚህ ያን አካባቢ በመንግስት መሰራት ያለባቸው መሰረተ ልማቶች የኤፍቲሲ፣ የጤና ተቋማት፣ የትምህርት ተቋማት፣ የውሃ ተቋማቶች፣ የመንግስትና ሌሎች ረጂ ተቋማቶችን አቅም በማስተባበር ማቅረብ እና ዜጎች የተረጋጋ ኑሮ እንዲኖረ ማድረግ ስራ መስራት አለብን በሚል ተግባብተናል። በውይይቱ የአደጋ ስጋት አመራር ፖሊሲ ነጥቦችና ተያያዥ ጉዳዮች ተነስተው ውይይት ተደርጎባቸዋል። እንቀጥላለን ተመልካቾቻችን። የኢትዮጵያ የአደጋ ስጋት ስራ አመራርን በተገቢው መልኩ የሚጠበቀውን ያህል ውጤታማ ለማድረግ የሚያስችል ፖሊሲ ተዘጋጅቶ ወደ ትግበራ መግባቱ ይታወቃል። ይህ ፖሊሲ ደግሞ መነሻ ምክንያቶቹ ምንድን ናቸው? ለማስጠበቅ ለማሳካት የሚፈልጋቸው ውጤቶችስ የትኞቹ ናቸው? በሚለው ጉዳይ ላይ ተጨማሪ መረጃ አጋራችኋለሁ። እንግዲህ እንደሚታወቀው ይህ ፖሊሲ በዚህ አመት ነው ተዘጋጅቶ በ2016 የካቲት ላይ ነበረ ጸድቆ ተግባራዊ መሆን የጀመረው። አሁን እየተተዋወቀ ክልሎችም ፖሊሲውን ተግባራዊ ለማድረግ እንዲሰሩ ማስተዋወቅ ሂደት ላይ ነው የሚገኘው። ፖሊሲው መነሻዎቹ ምንድን ናቸው ከሚለው ብንነሳ እንግዲህ ይህ ፖሊሲ ኢትዮጵያ እንደሚታወቀው ያለችበት የጂኦፖለቲካ አቀማመጧ በተለይ በፖለቲካዊውም በማህበራዊውም በኢኮኖሚያዊውም በወታደራዊ ጉዳዮችም ተፈላጊ የሚያደርጋት ቦታ ላይ ነው ያለችው። የዚህ የምስራቅ አፍሪካ ወይም የአፍሪካ ቀንድ
አካባቢ ላይ ያለች ሀገር መሆኗ ተፈላጊ እንድትሆን ያደርጋታል። የተፈላጊነት የሚያስገኝላት ጥቅም እንዳለ ሆኖ ደግሞ ይዟቸው የሚመጣቸው አደጋዎች ሊኖሩ ይችላሉ፣ ስጋቶች ሊኖሩ ይችላሉ። ስለዚህ እነሱን መቋቋም ያስፈልጋል። ለፖሊሲው መውጣት አንደኛው መነሻ እሱ ነው። ሌላኛው ደግሞ የአየር ንብረት ለውጥ ነው። የአየር ንብረት ለውጥ ሁላችንም እንደምናውቀው ዓለምን እየፈተነ ያለ ችግር ነው። በኢትዮጵያም ደግሞ በቅርብ ዓመታት እያስከተላቸው ያሉ ድርቅ፣ የጎርፍ የመሳሰሉ አደጋዎች አሉ። እነዚህንም መቋቋም ያስፈልጋል ፖሊሲው። ይህም አንዱ መነሻው ነው። ሌላው የህዝብ ቁጥርና የፍላጎት መጨመር ነው። እንግዲህ የህዝብ ቁጥር በጨመረ ቁጥር የህዝብ ጥግግት ያለባቸው አካባቢዎች ላይ ለአደጋ ተጋላጭነት እየሰፋ ይመጣል። በጤና በሌሎችም ጉዳዮች ላይ አደጋዎች ይኖራሉ። ያንንም ለመቆጣጠር የሚያስችልም ነው ተብሎ ስለታመነበት ነው። የከተሞች መስፋፋትም እንዲሁ ከዚሁ ጋር ተያያዥ ሆኖ ለዚህ ለአደጋ ስጋትና ስራ አመራር ፖሊሲ መውጣት መነሻ ተብለው የተቀመጡ ምክንያቶች ናቸው። አላማዎቹ ምንድን ናቸው የሚለውን ስንመለከት ተቋማዊ ለውጥ መፍጠር ያስፈልጋል። በተለይ ደግሞ ክልሎች የመንግስት ተቋማትም ጭምር አደጋን የመከላከል አቅምን በማሳደግ መልኩ በተለይ ስራቸውን ሲሰሩ አቅማቸውን ማሳደግ ስለሚያስፈልግ ከእሱ ጋር ተያያዥነት ያለ አላማም አለው። እንዲሁ የአደጋ ስጋትን መቀነስ ነው በዋናነት የአደጋ ስጋትና ስራ አመራር እንግዲህ ዋና አላማው አደጋን ከመድረሱ በኋላ መከላከል መቋቋም ብቻ ሳይሆን ቀድሞ መከላከል የሚያስችልም አቅም መፍጠርን አላማው አድርጓል። ሌላው ለአደጋዎች ፈጣን ምላሽ መስጠት ነው። ብዙ ጊዜ በኢትዮጵያ አደጋዎች ሲደርሱ አደጋዎች ከደረሱ በኋላ ሰዎች ላይ ብዙ ጉዳት ከደረሰ በኋላ ነው መቋቋም መቆጣጠር የሚቻለው። ያንን ማሻሻል ያስፈልጋል። ድህረ አደጋዎችንም ከአደጋ በኋላ የሚመጡ ችግሮችንም በብቃት መወጣት ያስፈልጋል። እነዚህ አላማዎቹ ናቸው። እንግዲህ ፖሊሲ በዋነኝነት ምን ጉዳዮች ላይ ትኩረት ያደርጋል የሚለውን ስንመለከት ስጋትን ታሳቢ ያደረገ የልማት እቅድ ነው። ሁሉም አካላት እቅዶችን፣ የልማት ስራዎችን ሲያቅዱ ተግባራዊ ከማድረጋቸው በፊት ምን አይነት አደጋ ይዞ ይመጣል የሚለውን ታሳቢ እንዲያደርጉ ይጠበቃል። ሌላው ለሰው ሕይወት ቅድሚያ መስጠት ነው። አደጋዎች ሊከሰቱ ይችላሉ። ከመከሰታቸው በፊት ባለው መከላከልና ከተከሰቱ በኋላ ደግሞ ለመቋቋም በሚደረገው ጥረት ውስጥ ቅድሚያ ለሰው ሕይወት መስጠት የሚያስችሉ እንዲሆኑ ይፈለጋል። የአደጋ መንስኤንም መተንበይ መተንተን እንዲሁ ከዚህ ከፖሊሲው ዋነኛ ትኩረቶች መካከል ይጠቀሳል። እውቀት መር የሆነ ደግሞ የአደጋ መቋቋም ወይም የአደጋ ዝግጁነትን ማረጋገጥ ያስፈልጋል። እነዚህ ዋነኛ ትኩረቶቹ ናቸው። በሌላ በኩል ያለውን ደግሞ ከፖሊሲው ከትኩረቶች ባሻገር ስንመለከት ምን ምን ይጠበቃል የሚለውን እናገኛለን። የቀደም ሲል ስናነሳ እንደነበረው አደጋን አስቀድሞ መቀነስ የሚያስችሉ ሁኔታዎች ላይ በመስራት በዚህ በኩል ውጤት ማምጣት ያስፈልጋል። ችግር ከደረሰ በኋላ ለመቆጣጠር ከሚደረገው ጥረት ባሻገር ማለት ነው። ለአደጋ ያለን ዝግጁነትንም እንዲሁ ማረጋገጥ፣ ቀልጣፋ የአደጋ ምላሽ ያስፈልጋል። እንዲሁ ደግሞ የሀብት ማሰባሰብም ሌላኛው ከፖሊሲው የሚጠበቅ ውጤት ነው ማለት ነው። እንግዲህ በዚህ መልኩ ነው የአደጋ መከላከልን ወይም የአደጋ ስጋትና ስራ አመራር ፖሊሲ ተዘጋጅቶ እየተተዋወቀ የሚገኘው። አሁንም እንቀጥላለን ተመልካቾች፣ የኢቲቪ 57 ዜናችንን እንቀጥላለን። አሁን ደግሞ የምሽቱን አበይት ዜናዎች ላስተዋውቃችሁ። የከተሞችን መሰረተ ልማትና የሕዝብ ኑሮ ለማሻሻል ያግዛል የተባለው የፌዴራል የንብረት ታክስ ረቂቅ አዋጅ በጥልቀት ተጠንቶ እንዲቀርብ የሕዝብ ተወካዮች ምክር ቤት ለፕላንና በጀት ፋይናንስ ጉዳዮች ቋሚ ኮሚቴ መራ። እንደ ሀገር ከተረጅነት ለመውጣት ዜጎች በራስ አቅም ሰርቶ የመቀየር ባህልን ይበልጥ ማሳደግ እንደሚገባቸው ተገለጸ። አዲሱ የፌዴራል መንግስት ሰራተኞች ረቂቅ አዋጅ ተቋርጦ የቆየውና በየሁለት ዓመቱ የሚከፈለውን የደሞዝ ጭማሪ የሚመልስ ስለመሆኑ የሲቪል ሰርቪስ ኮሚሽነር መኩሪያ ኃይሌ ገለጹ። የአሜሪካና የደቡብ ኮሪያ አየር ኃይሎች የጋራ የጦር ልምምድ አደረጉ የሚሉት አበይት ጉዳዮቻችን ናቸው። ዘወትር አርብ ከምሽቱ 12 ሰዓት እስከ ምሽት 3 ሰዓት የሚዘልቀው የኢቲቪ አመሻሽ ሰኔ 14 ዝግጅት የተለያዩ ጥንቅሮችን ይዟል። በሳምንታዊ ዳሰሳችን በኢትዮጵያ የተከናወኑ አበይት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችን እናስቃኛችኋለን። የተሳሳቱ መረጃዎችን የምናጋልጥበት ዝግጅትም አለን። በጉሊት ዝግጅታችን በአዲስ አበባ ስላለው የሳምንቱ ጉብይት የምናስቃኝ ይሆናል። በጉብዝና ወራታቸው ሀገርና ሕዝብን ያገለገሉ ያልተዘመረላቸው ጀግኖችን ደግሞ በሰው አለ ቅንብራችን
እናስቃኛችኋለን። የማያረጁበት የኢቲቪ ማህደር ዝግጅታችን የክዋኔ ጥበብ ንግስቷን የጅጋየው ሽባባን ወይም ጂጂን የጥበብ መንገድ እናስቃኝበታለን። የአረንጓዴ አሻራ መርሃ ግብር የኢቲቪ ዋነኛ አጀንዳችን ነው። በሪፖርተር ብሎ የአዲስ አበባን የምሽት እንቅስቃሴም እናስቃኛችኋለን። በማተሚያ ድርጅት ውስጥ የተቀመጡ የመልስ መስጫ ወረቀቶችን ይዞ ሲገባ በፍተሻ የተያዘው በፈተና አመቻችነትና እርማት ስራ በጊዜያዊነት ተቀጥሮ ይሰራ የነበረው ወንጀለኛ በጽኑ እስራት ተቀጥቷል። የህግ ጉዳይ ኤዲተራችን ጥላሁን ካሳ በህግ ሚዛን ሽፋናችን በዝርዝር ይነግረናል። ባለም አቀፍ ዘገባችን የሱዳንን ሰሞነኛ ጉዳይ በትንታኔ እንመለከታለን። የማህበራዊ ሚዲያ ቅኝት፣ ሳይንስና ቴክኖሎጂ፣ የድንቃ ድንቅ ዘገባ እንዲሁም ስፖርትና ጥበባት ሰዓታቸውን ጠብቀው ይቀርባሉ። ኢቲቪ አመሻሽ አዳዲስና ወቅታዊ መረጃዎችን አካቶ ከጌታቸው ይግዛውና መታሰቢያ ደረጀ ጋር ምሽት 12 ሰዓት ይጠብቃችኋል። ወደ ሌሎች ዜናዎቻችን እናልፋለን። አዲሱ የፌዴራል መንግስት ሰራተኞች ረቂቅ አዋጅ ተቋርጦ የቆየውንና በየሁለት ዓመቱ የሚከፈለውን የደሞዝ ጭማሪ የሚመልስ ለመሆኑ የሲቪል ሰርቪስ ኮሚሽነር መኩሪያ ኃይሌ ገለጹ። በረቂቅ አዋጁ የተቀመጠው ብዝሃነትና አካታችነት ብቃትን ከግምት ውስጥ ያስገባ ስለመሆኑም ተናግረዋል። ሰለሞን አበጋዝ ከኮሚሽነሩ ጋር ቆይታ አድርጓል። የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ለቃለ መጠይቅ ፈቃደኛ ስለሆኑ እጅጉን አመሰግናለሁ። እኔም አመሰግናለሁ። የፌዴራል መንግስት የሰራተኞች አዋጅን እንመልከትና 6 ዓመት በስራ ላይ የዋለ ነበር። ነገር ግን ከ6 ዓመት ከስራ ላይ ከዋለ በኋላ አሁን በአዲስ ለማሻሻል እንግዲህ እንቅስቃሴ እየተደረገ ነው። ለምን አስፈለገ? ያንኛውን በአዲስ ለመተካት ዋና ዋና ምክንያቶቹ ምንድን ነው? ከቀድሞ ለየት የሚያደርገው ነገር አንዱ የቀድሞ ፖሊሲን መሰረት ተደርጎ አይደለም አዋጁ የተቀረጸው። አንዱ ትልቁ ለየት የሚያደርገው ይሄ ነው። ሁለተኛው የመንግስት አስተዳደር የመንግስት አገልግሎት መሰረታዊ በሆነ መንገድ ለመቀየር መሰረታዊ የሆኑ ነጥቦች የለየ አልነበረም። አሁን ይሄ አዋጅ በጣም ለመንግስት ለሀገረ መንግስት ግንባታ መሰረታዊ የሚባሉ 7 ትልልቅ ጉዳዮች መነሻ አድርጓል። አንደኛው ነፃና ገለልተኛ የሆነ የሲቪል ሰርቪስ የመገንባት፣ የሰራተኛ ብቃት የማረጋገጥ፣ አደረጃጀት የማስተካከል፣ ብዝሃነትና አካታችነትን የተገቢ ትኩረት የሚሰጥ አመራር፣ የለውጥ አመራር የሚያስተካክል፣ አገልግሎት የሚያሻሽልና ዲጂታል ሲቪል ሰርቪስ እንዲተገበር የሚያስገድድ አዋጅ ነው። ብዝሃነት ያስፈልጋል፣ አካታችነት ያስፈልጋል። ነገር ግን አዲሱ ረቂቅ አዋጅ ላይ ይህ ጉዳይ እንዴት ነው ሚዛናዊነቱን ጠብቆ ሊሰራበት የሚችለው የሚለውን ነገር አካቷል ወይ? ብዙዎች ጥርጣሬ አላቸው እና ምን ይላሉ በዚህ ጉዳይ ላይ? እንደ ሀገር በጣም ብዙ ብሔረሰብ ያለን ህዝቦች ነን። የእድሜ ዳይቨርሲቲያችን ምጣኔያችን እንደዚሁ በጣም ታሳቢ መደረግ ያለበት ጉዳይ ነው። የአካል ጉዳተኞች፣ የሴቶች በመዋቅር ውስጥ ማካተት ተደራሽ ማድረግ ያለብን መሰረታዊ ጉዳዮች ናቸው። በዜጎችም በኩል የሚነሳው ጉዳይ ብቃት በምንም አይነት አኳኋን ለድርድር የሚቀርብ ነገር አይሆንም። አሁን ባለንበት የኢትዮጵያ ሁኔታ በሁሉም ብሔረሰብ ማለት በሚቻል ደረጃ የተማረ ሰው አለው። ስለዚህ ይህንን የተማረ ሰው እድሉ መስጠት እና በመዋቅሩ ውስጥ ቦታ እንዲኖረው ማድረግ በጣም በጣም መሰረታዊ ጉዳይ ነው። ስለዚህ ይህንን ታሳቢ አድርጎ እንደ ሀገር መስራት እጅግ በጣም ወሳኝ ነገር ነው። ብዙ ሰዎች የሚያነሱት ከደሞዝ ጋር ኑሮን አለመቻል፣ ከሚሰሩት ስራ ጋር ተመጣጣኝ ያልሆነ ደሞዝ መከፈል ደግሞ በጣም ህይወታችንን አማሮታል የሚሉ ሰራተኞች ይገኙበታል። ረቂቅ አዋጁ ላይ ነው በተለይ የሰራተኛውን ህይወት ሊቀየር በሚችል መልኩ የተዘጋጀ ነው ወይ ማለት እንችላለን? አዋጁ በዋነኛነት ታሳቢ ያደረገው ምንድን ነው? ከዚህ በኋላ የሁለት ዓመት ጭማሪው መቆም እንደሌለበትና በቀጣይነት መፈቀድ እንዳለበት ያረጋግጣል። አንደኛ ይሄ በጣም ጠንከር ባለ መንገድ የተቀመጠ ነው። ከዚህ በኋላ በየሁለት ዓመቱ መስፈርቱ የሚያሟሉ የመንግስት ሰራተኞች እያገኙ ይሄዳሉ። ይሄ ተደንግጓል በግልጽ። ሁለተኛው ደግሞ የብቃት ምዘና ይኖራል። የብቃት ምዘና ያረጋግጡ የመንግስት ሰራተኞች ደግሞ የደረጃ እድገት እያገኙ የሚሄዱበት የመንግስት ሰራተኛው ስራ ከጀመረበት ጊዜ ጡረታ እስኪወጣ የሚኖረው አጠቃላይ የደሞዝ ሁኔታም የሚያመላክት ህጉ ይደነግጋል። ስለዚህ በደሞዝ ጭማሪ በርከን
የደረጃ አድገትም የሰራተኛውን መብት አስገዳጅ በሆነ መንገድ የሚያስቀምጥ አዋጅ ስለሆነ አሁን የደሞዝ ጭማሪ መደረጉ ሳይሆን ስርዓቱን ግን በጣም አስተማማኝ በሆነ መንገድ የሚደነግግ መሆኑን ይህንን መገንዘብ በጣም ጠቃሚ ነው የሚሆን። አንድ ሰራተኛ ሁለት ጊዜ ተመዝኖ ከመካከለኛ ደረጃ በታች ከሆነ በዛው ይሰናበታል የሚል ነገር አለና ምናልባት ከምዘና ጋር ተያይዞ ከስንብት ጋር ተያይዞ የሰራተኛውን ጥቅም በሚጎዳ መልኩ እንዲሁም ደግሞ የስራ ኃላፊዎችን የበለጠ ስልጣን የሰጠነው ረቂቅ አዋጁ የሚሉ አሉና ከዚህ አንጻር ሰው ይላሉ። በተዛባ መንገድ መተርጎም የለበትም። በዋነኛነት አዋጁም ፖሊሲውም መሰረት የሚያደርገው የሰራተኛ ቅነሳን አይደለም። በዋነኛነት መሰረት የሚያደርገው ሰራተኛውን ማብቃትን ነው። ሶስቱ ምድቦች ብዙ የሰው ኃይል እዛ ላይ ይሆናል ተብሎ ነው የሚታሰበው። ሶስቱ ምድቦች ማለት አንደኛው ከመጀመሪያው ምዘና አሟልቶ ለስራው ብቁ የሆነ ሰው፣ ሁለተኛው የተወሰነ ክፍተት የሚኖርበት፣ ሶስተኛው ደግሞ ሰፋ ያለ ክፍተት የሚኖርበት። እነዚህ በሙሉ ሶስቱ በመንግስት መዋቅር ውስጥ የሚቀጥሉ፣ የመጀመሪያው ምዘናው እንደተካሄደ እድገት የሚያገኝ፣ ሁለተኛው የደሞዝ ጭማሪ የሚያገኝና የሞጁላር ስልጠና ማብቂያ ስልጠና የሚያገኝ፣ ሶስተኛው ደግሞ ሰፋ ያለ ክፍተት ያለበት ለሱም ማሟያ ስልጠና የሚያገኝበት ሁኔታ ተነድፎ ታቅዶ እየተሰራ ያለበት ሁኔታ ነው ያለው። የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ለቃለ መጠይቅ ፈቃደኛ ሆነው ከኛ ጋር ቆይታ ስላደረጉ እጅጉን አመሰግናለሁ። እኔም አመሰግናለሁ ሰለሞን። በዘንድሮው የአረንጓዴ አሻራ መርሃ ግብር 7.5 ቢሊዮን ችግኞች ለመትከል ዝግጅት ተደርጓል። 1.8 ሚሊዮን ሄክታር ለችግኝ መትከያ የሚሆን መሬትም ተለይቷል። ዋለልኝ ታምር ዝርዝር አለው። የአረንጓዴ አሻራ መርሃ ግብር የተጎዱ መሬቶችን እንዲያገግሙ እንዲሁም የተፈጥሮ ሀብት ዘርፍ ለሀገሪቱ ኢኮኖሚ ግንባታ የበኩሉን አስተዋጽኦ እንዲያበረክት ታስቦ የተዘጋጀ መርሃ ግብር ነው። በዘንድሮ የአረንጓዴ አሻራ መርሃ ግብርም 7.5 ቢሊዮን ችግኝ ለመትከል ዝግጅት የተደረገ ሲሆን በዚህም ለአፈርና ውሃ ጥበቃ ስራ ትኩረት ተሰጥቶ እየተሰራ መሆኑን የአረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴ ሰብሳቢው ዶክተር አደፍርስ ወርቁ ገልጸዋል። የኮሚኒቲ ላንድ የሆነ ነው በአብዛኛው የሚሆነው። ይሄንን የተጎዳ መሬት እንዲያገግም ዛፍ ተከላን ማዕከል ባደረገ የትሪ ቤዝ ላንድስኬፕ ሬስቶሬሽን በምንለው የተጎዱ የደን መሬቶች ሊሆኑ ይችላሉ ማለት ነው። ሶ እንደዚህ አይነት የመሬት አይነቶችን የያዘ ወደ 1.8 ሚሊዮን ሄክታር መሬት እንደ ሀገር ተለይቷል። ዘንድሮ ከሌላው በጣም ጥሩ ሄዶልናል ከሌሎቹ አመታት የምንለው ከዚህ ከተለየው መሬት ከ1.8 ሚሊዮን ሄክታር ወደ 800 ሺህ ሄክታሩ ጂኦ ሪፈረንስድ ሆኗል። ኢትዮጵያ ውስጥ የቱ ቦታ ነው የሚገኘው ብሎ የዚህ ጂኦግራፊካል መገኛ ቦታው ልኬት ተወስዷል ማለት ነው። ለዘንድሮ አረንጓዴ አሻራ መርሃ ግብር የተለያዩ ዝርያ ያላቸው ችግኞችም ተዘጋጅተዋል። ለዚህ ለ7.5 ቢሊየን የደን የቀርከሃ እና የተለያዩ ደግሞ የጥምር ደን ግብርና ዝርያዎች ናቸው። እነዚህ ዝርያዎች የፍራፍሬ ያለባቸው ለአፈርና ውሃ ጥበቃ ወይም ለተፋሰስ ልማት የሚውሉ ዝርያዎች አሉበት፣ የመኖ ዝርያዎች አሉበት፣ ለከተማና ውበትም የሚሆኑ ዝርያዎች አሉበት። ችግኝ ጣቢያዎቻችንን በዚህ መልኩ ከፋፍለን ነው ችግኝ እየተፈላ ያለው። የአረንጓዴ አሻራ መርሃ ግብር በአካባቢ ጥበቃና በግብርና ስራ ላይ ውጤት እንዲገኝ እያስቻለ መሆኑም ተገልጿል። የአረንጓዴ አሻራ መርሃ ግብር የደን ሽፋናችንን እያሻሻለ ነው በአንድ በኩል፣ በሌላ በኩል ደግሞ የደን ምንጣሮና ጭፍጨፋም እንዲቀንስ በጣም በከፍተኛ ሁኔታ አስተዋጽኦ አድርጓል። ከዚህ በፊት ምርት አይሰጥ የነበረ የእርሻ መሬት ምርት ወደ መስጠት እየተመለሰ ነው ማለት ነው። ከዚህ በፊት በጣም የደህየ የግጦሽ መሬት እየተሻሻለ ነው ማለት ነው። እነዚህ ትልልቅ ስኬቶች ናቸው ማለት ነው። በአረንጓዴ አሻራ መርሃ ግብር ጋር ተያይዘው እየመጡ ያሉ በአረንጓዴ አሻራ ትግበራ ትምህርት የተገኘባቸው ውስንነቶች መኖራቸውንም ዶክተር አደፍርስ ገልጸዋል። ትክክለኛውን ዝርያ በትክክለኛው ቦታ አለመትከል የቆላውን ደጋ የደጋውን ወይና ደጋ አውርደን የምንተክለው ማለት ነው። ችግኞች በእርግጥ ከሌላው የእጽዋት አይነት የዛፍ ዝርያዎች በጣም ኤላስቲሲቲያቸው ሰፊ ነው፣ ግን የምትፈልገውን ምርት አይሰጡህም የደጋውን ቆላ ካወረድ ነው ማለት ነው። እሱ በጣም መሰረታዊ ችግር ነበረ። ከተሞች አካባቢም እንደዚሁ የምናየው ነው። ወደ ከተማ መምጣት የሌለባቸው ከተማ አካባቢ መጥተው ሲተከሉ እናያለን። ይህንን እንግዲህ ሁል ጊዜ እየተማርንም ክሪቲክስም እየሰጠንም እየተሻሻሉ የመጡ ነገር ግን ደግሞ አሁንም ገና አሁንም ዘንድሮም ለምሳሌ በባለፈው ተከላም ያጋጠሙን ዘንድሮ ተከላ ላይ እንዲቀነሱ በእናንተ በሚዲያው በኩል
በምናዘጋጀው ፕላትፎርሞች በኩል በመንሰጣቸው ስልጣናዎች በኩል እነዚህ መቀነስ መቅረት መቻል አለባቸው ብለን ሊስት ያረግናቸው ተግዳሮቶች አሉ። ማህበረሰባችን ሁሉም ጋር እንኳን ባይሆን ለመትከል ያለን ያ ተነሳሽነት ለምሳሌ እንደ ተቋም ሊሆን ይችላል እንደ ግሩፕ ሊሆን ይችላል እንደ ግለሰብም ሊሆን ይችላል ያን ተነሳሽነት እንክብካቤው ጋር ስንመጣ ጎሎ ምናይበት ጊዜ ብዙ ነው። ይሄ ማለት ደግሞ የተከልነውን ችግኝ አልተንከባከብነው ማለት ምንም ጥርጥር የለውም ከተተከለው አብዛኛው ችግኝ እንዲሞት ይሆናል ማለት ነው። ሰዎች ችግኞች ክብካቤ ይፈልጋሉ። እንደ ሀገር ባረንጓዴ አሻራ መራግብር መልሶ እንዲያገግም የሚፈልግ ከ54 ሚሊዮን ሄክታር በላይ መሬት መኖሩን መረጃዎች ያመለክታሉ። ቀጣዩ የሜትሮሎጂ ዘገባ ነው ተመልካቾች። ሳምራይት አበበ ታቀርብልናለች። አመሰግናለሁ። በዛሬው ሎ የነበረውን ያየር ሁኔታ ስንመለከት በደቡብና ምስራቅ ትግራይ በሰሜንና ደቡብ ወሎ እንደዚሁም በጅማ በኢሉባቡር በተስፋፋና የጠናከረ የደመና ሽፋና ክምሽት ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ ጎሬ፣ ነቀምቴና ባሌሮቤ ዝናብ ተመዝግቧል። በቀጣዮቹ ቀናትም ለክረም ዝናብ መፈጠር አመች ሁኔታ የሚፈጥሩ ያየር ሁኔታ ክስተቶች ይበልጥ ተጠናክረው ይቀጥላሉ። ከዚሁም ጋር ተያይዞ በሁሉም የትግራይ፣ ቤንሻንጉል ጉምዝ፣ አማራ፣ ኦሮሚያ ክልል ዞኖች እንደዚሁም በደቡብ ምዕራብ ኢትዮጵያ፣ በደቡብ ኢትዮጵያ፣ በአዲስ አበባና በሲዳማ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም በማዕከላዊና ደቡብ ጎንደር፣ በምዕራብ ሸዋ እንደዚሁም በምስራቅ ወለጋ በጥቂት ስፍራዎቻቸው ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። በመጨረሻም በነገው ዕለት በአንዳንድ ዋና ዋና ከተሞች የሚኖረውን የአየር ሁኔታ ስንመለከት በአዲስ አበባ፣ ባህር ዳር፣ ደብረ ማርቆስ፣ ጅማና ጎንደር ዝናባማ፣ በሐዋሳ፣ መቀሌ፣ አዳማና ላሊበላ ዝናባማ፣ እንደዚሁም በአርባ ምንጭ፣ ሐዋሳ፣ ድሬዳዋ፣ ሞያሌና ጎዴ ቀላል ዝናብ ሆኖ ይውላሉ። ለዕለቱ የነበረን የአየር ትንበያ መረጃ ይህን ይመስል ነበር። መልካም ምሽት። የውጭ ዜና። የአሜሪካና የደቡብ ኮሪያ አየር ኃይሎች የጋራ የጦር ልምምድ አደረጉ። ሁለቱ ሀገራት ልምምዱን ያደረጉት በኮሪያ ልሳነ ምድር ያለው ውጥረት በእጅጉ ከፍ ባለበት በዚህ ወቅት ነው። ሀገራቱ በዚህ ሳምንት ያካሄዱት ጥምር ልምምድ ለአራት ቀናት የዘለቀ ሲሆን በተለያዩ የደቡብ ኮሪያ አካባቢዎች ላይ የተካሄደ ነው። በዚህ የሁለቱ ሀገራት የጦር ልምምድ ላይ ዘመናዊ ትጥቆችን የታጠቀችው የአሜሪካዋ ኤስ-130J የጦር አውሮፕላንና በርካታ የደቡብ ኮሪያ የጦር ጀቶች ተካፋይ ሆነዋል። የሁለቱ ሀገራት የጦር ልምምድ የተሰማው በሩሲያና ሰሜን ኮሪያ መካከል ያለው ወታደራዊ ትብብር እየተጠናከረ በመጣበት ጊዜ ነው። ትናንት ረቡዕ የሩሲያው ፕሬዚደንት ቭላድሚር ፑቲንና የሰሜን ኮሪያው መሪ ኪም ጆንግ ኡን ሁሉን አቀፍ ስትራቴጂያዊ ስምምነት መፈራረማቸው ይታወሳል ሲል የዘገበው አሶሲየትድ ፕሬስ ነው። ተመልካቾቻችን፣ የኢቲቪ 57 ዜናችን አበቃ። ስለተከታተላችሁን እናመሰግናለን። ማህሌት ታደለ ነኝ። በሰላም ደሩ።